በወላይታ ዞን በተከሰተ የመሬት መንሸራተት 11 ሰዎች ሕይወታቸውን አጡ። አገራዊ የምክክር ኮሚሽኑ አካታችነትና ግልጸኝነት ይጎለዋል በሚል ካርድ ፊርማ ማሰባሰብ ጀመረ። የሶማሊያ ፖሊስ ኒቃብ መቀማት መጀመሩን ገለጸ። በኢራቅ የሚገኘው የአሜሪካ ወታደራዊ ጣቢያ የሮኬት ጥቃት ተፈጸመበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄሉ የዩቲዩብ ቤተሰቦች የዜናዎችን ዝርዝር ይዘንላችሁ ቀርበናል። አብራችሁ ቆዩ። በደቡብ ኢትዮጵያ ክልል ወላይታ ዞን ካዋ ካራሻ ወረዳ በተከሰተ የመሬት መንሸራተት 11 ሰዎች መሞታቸውን የወረዳው አስተዳዳሪ አሳወቁ። በወረዳው ጤዛ ቀበሌ ትናንት ሐምሌ 29 2016 ዓ.ም ልደት ማለዳ ለሰዓታት የዘነበውን ከባድ ዝናብ ተከትሎ የተከሰተው ናዳ የነዋሪዎችን ሕይወት መቅጠፉን አስተዳዳሪው ሐስቃኤል ጎቶን ለቢቢሲ ገልጸዋል። ከሞቱት 11 ነዋሪዎች ውስጥም የስድስቱ አስክሬን ማውጣት ቢቻልም ዝናቡ ባለማዋራቱ እንዲሁም አዳዲስ ናዳዎች በመከሰታቸው የፍለጋውን ስራ እንደገቱትም ገልጸዋል። ነዋሪዎች ሌሎች አስክሬኖችን ለማውጣት በስፍራው በሚገቡበት ወቅት አዳዲስ ናዳዎች እየተከሰቱ በመሆኑ ፈታኝ አድርጎታል። ሌላ አደጋ እንዳይከሰትና ተጨማሪ ሀዘን እንዳይመጣ በሚል ፍለጋውን አቁመነዋልም ብለዋል። የቀሪዎቹ አስክሬን የማውጣት ስራ ዛሬ ሐምሌ 30 2016 ዓ.ም ልደት እንደሚከናወንም አስተዳዳሪው ተናግሯሉ። ከሁለት ሳምንት በፊት በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በተከሰተ ሁለት ተከታታይ የመሬት መንሸራተት አደጋ ከ250 በላይ የሚሆኑ ሰዎች ህይወታቸው ማለፉም ይታወሳል። በመጀመሪያ መንሸራተት ተቀብረው የነበሩ ሰዎች ከናዳው ለማውጣት እየተደረገ በነበረው ርብርብ መሬቱ ተደርምሶ ተጨማሪ ናዳ በመከሰቱ በርካታ ቁጥር ያላቸው ነዋሪዎች ላይ አርፎ የበርካቶችን ህይወትም ቀጥፏል። በአሁኑ ወቅትም በዞኑ በተለያዩ ቀበሌዎች የመሬት መንሸራተት ስጋት ባለባቸው ስፍራዎች የሚኖሩ ነዋሪዎች በትምህርት ቤቶች፣ በእምነት ተቋማትና በየዘመድ አዝማዱ እንዲጠለሉ እየተደረገ መሆኑንም አስተዳዳሪው ገልጸዋል። እስካሁን ድረስ 150 የሚሆኑ አባወራዎች ተፈናቅለዋሉ፣ በጊዜያዊ መጠለያዎችም ሰፍረዋሉም ብለዋል። በዞኑ የመሬት መንሸራተት አደጋ በተለያዩ ጊዜያት የሚያጋጥም ሲሆን ቅዳሜ ሐምሌ 27 2016 ዓ.ም ልደት አንድ መኖሪያ ቤት ላይ ናዳ ወርዶ አንዲት የ11 ዓመት ታዳጊ የሞተች ሲሆን ታዳጊዋም እናት ተጎድተው የሕክምና እርዳታ እየተደረገላት እንደሚገኝ አስተዳዳሪው ገልጸዋል። ከዚህ ቀደም በ2013 ዓ.ም ልደት 4 ሰዎች የሞቱበት፣ በ2005 ደግሞ 11 ሰዎች የሞቱበት እንዲሁም በ1989 ዓ.ም ልደት 15 ሰዎች የተቀጠፉበት የመሬት መንሸራተቶች ማጋጠማቸውም ተነግሯል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት የዩኤንኤች መረጃ ከሆነው ደቡብ ኢትዮጵያ ባለፉት ወራት በከባድ ዝናብና በጎርፍ ከተጠቁ የአገሪቱ አካባቢዎች መካከል አንዱ እንደሆነም ዘግቧል። በደቡብ ኢትዮጵያ የመሬት መንሸራተትና የጎርፍ አደጋዎች የሚከሰቱ ሲሆን በአውሮፓውያኑ 2016 ከባድ ዝናብ ባስከተለው የጎርፍና የመሬት መንሸራተት ቢያንስ 50 ሰዎችም መሞታቸው ይታወሳል። የመብቶችና ዲሞክራሲ እድገት ማዕከል መሰረታዊ በሆኑ አገራዊ ጉዳዮች ላይ አገራዊ መግባባትን ለመፍጠር አልሞ በ2014 ዓ.ም ልደት የተመሰረተውን የኢትዮጵያ አገራዊ ምክክር ኮሚሽን የአካታችነትና የግልጸኝነት ክፍተቶች እንደታዩበት አሳወቀ። አገር በቀሉ የሲቪል ማህበር ድርጅት የሆነው ካርድ አደረግኩ ባለው የዳሰሳ ጥናት ኮሚሽኑ ካስቀመጣቸው 11 መርሆች ውስጥ ከፊት ያስቀመጣቸውን ሁለቱን መርሆች እየጣሰ ነው ብሏል። ድርጅቱ ኮሚሽኑ ከአመሰራረቱ ጀምሮ እስከ ሂደቱ ድረስ ጉልህ ክፍተቶች እንደታዩበትም ገልጿል። ማስተካከያ እንዲደረግ የሚወተውት ፊርማም እያሰባሰበ ይገኛል። ባለፈው ሳምንት change.org በተባለ ድረገጽ ላይ በወጣው የማስተካከያ ጥሪ ኮሚሽኑ ላይ የሚነሱ ቅሬታዎች ሳይፈቱ አገራዊ የምክክር ኮሚሽኑ ቅቡልነቱን ያጣል የሚል ከፍተኛ ስጋት እንዳለውም ገልጿል። የካርድ ፕሮግራም ኃላፊ ዶክተር መንግስቱ አሰፋ የኮሚሽኑ መቋቋሚያ አዋጅ ሲወጣ እንደ ሲቪል ማህበረሰብ ድርጅትና የፖለቲካ ፓርቲ ባሉ ባለድርሻ አካላት በቂ ምክክር አልተደረገበትም ሲሉም የመጀመሪያውን ያሉትን ጉድለት ለቢቢሲ ተናግረዋል። የኮሚሽነሮች አመራረጥም ከጅማሮ አንስቶ ግልጸኝነት የጎደለው ነው ያሉት ኃላፊው፣ ለዚህም ማሳያ የሚነሱት እጩ ኮሚሽኖች የተመረጡበት መስፈርት ግልጽ አለመሆኑን እንዲሁም ይፋ በሆነው የመጨረሻ ዝርዝር ላይ ያልተካተቱ ኮሚሽነሮች መሰየማቸው ነው ብለዋል። የእጩዎች ዝርዝር ውስጥ የገቡት 42ቱ ኮሚሽነሮች በምን መስፈርት ነው የተመረጡት የሚለው ግልጽ አይደለም። ዝርዝር ውስጥ የገቡትን ሁሉንም
የሚያስማማ ወይም ደግሞ ሁሉንም የማያስማማ በሆነ ሁኔታ አይደለም። በኋላ ደግሞ በዚህ ዝርዝር ውስጥ የሌሎች ሰዎች የኮሚሽኑ አባላት ሆነው የተሾሙበት ጊዜ አለ ሲሉም የግልጽነት መጓደልን አንስተዋል። አካታች ምክክር ለማድረግ አሻ የፖለቲካ ሁኔታ መፈጠር አለበት የሚለው የፕሮግራሙ ኃላፊ ለዚህም ተገለዋሉ የሚሏቸውን ኃይሎች በመጥቀስ ስጋት አድሮብናልም ብለዋል። የምክክር ኮሚሽኑን በይፋ የተቃወሙ ከአስር በላይ የሚሆኑ የፖለቲካ ፓርቲዎች የተቃዋሚ ፓርቲ ኮኮስ በሚል ጥምረት መስርተው በዋነኝነት የገለልተኝነት ጥያቄ እያነሱ ነው። ከአርባ በላይ ከሚሆኑ ፓርቲዎች ጋር በቅርበት እየሰራው ነው የሚለው ኮሚሽኑ የፖለቲካ ፓርቲዎቹን አቋም ዳር ሆኖ ቆሞ ማየት ነው ብለዋል። የሀገሪቱ የፖለቲካና የግጭት አውድ ላይ አካታች የሆነን ምክክር ለማድረግ አስቻይ መሆኑ ላይ ጥያቄ የሚያነሱት የካርድ ፕሮግራም ኃላፊ አውዱ የገፋቸውና ከመንግስት ጋር የትጥቅ ግጭት እያደረጉ ኃይሎችን ያገለለ አገራዊ ምክክር ስኬታማነቱ ላይ ስጋታቸውንም ይገልጻሉ። ሲንከባለሉ የነበሩ መሰረታዊ አለመግባባቶችን ለመፍታት ከታሰበ አካታችነቱ የሲቪል ማህበር ድርጅት ብቻ ሳይሆን ስርዓተ ጾታን ማምጣት ብቻ ሳይሆን የፖለቲካ ጥያቄ ያላቸው አካላት ግጭት ውስጥ የሚሳተፉና በኋላ ላይ ካላቸው ጥያቄና ስጋት የተነሳ ራሳቸውን ከሂደቱ ያገለሉ ሰዎችን በተገለሉበት ሁኔታ ውጤታማ ምክክር ማድረግና ብሔራዊ መግባባትን ማምጣት ይቻላል ወይ ሲሉም የአካታችነትና የግልጸኝነት እንዲሁም የተአማኒነት ጥያቄን ያነሳሉ። ባለፈው መጋቢት የሀገራዊ ምክክር ኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ከቢቢሲ ጋር ባደረጉት ቃለ ምልልስ ለምክክሩ ውጤት የተቃዋሚዎች ተሳትፎ ወሳኝ መሆኑን ጠቁመው ከተቃዋሚዎች ጋር ለመምከር ኮሚሽኑ የሰላም መንገድ እንደሚያመቻችም ተናግረዋል። በሶማሊያ ደቡባዊ ከተማ ኪሱማዩ ፖሊስ በርካታ የሴት ፊት መሸፈኛ ወይንም ኒቃቦችን በዘመቻ መልክ ከነዋሪዎች መቀማት መጀመሩን የአካባቢው ፖሊስ ኃላፊ ገለጹ። ፖሊስ ኒቃብ የተሰኘውን የፊት መሸፈኛ ሻሽ ለመቀማት የተገደደው ከሽብር ጥቃት ጋር ተያይዞ እንደሆነም የገለጸው የፖሊስ ኃላፊው ዋርሲ አህመድ ገሌ ለሀገሪቱ ቴሌቪዥን እንደተናገሩት የአካባቢው ባለስልጣናት በኒቃብ ላይ ዘመቻ ከፍተዋል። ዘመቻውም ጂሃዲስቶችን ለማዳን ያለመ ነውም ብለዋል። ጂሃዲስቶች የሽብር ጥቃት ለመፈጸም ሲሉ ማንነታቸውን በኒቃብ በመሸፈን ከእይታ ይሰወራሉ ያሉት ኃላፊው ከአልቃይዳ ጋር ግንኙነት ያለው አልሸባብ ላለፉት በርካታ ዓመታት በሶማሊያ ሽብር ጥቃት ሲፈጽም መኖሩንም አንስተዋል። በዚህም ሺዎች ሕይወታቸውን አጥተዋል። አልሸባብ አብዛኛውን ደቡባዊና ማዕከላዊ ሶማሊያን ተቆጣጥሮ እያስተዳደረም ይገኛል። ባለፈው አርብ በሞቃዲሾ አልሸባብ ፈጸምኩት ባለው ጥቃት የበርካቶች ሕይወትም ጠፍቷል። ይህንን ተከትሎም በኪስማዮ ፖሊስ ሴቶችን በመንገድ ላይ እያስቆሙ እስልምና የሚያዘውን ኒቃብ የሙሉ ፊት መሸፈኛ ሲቀሙ አሊያም እንዲያወልቁ እያስገደዱም ይገኛሉ። ዋሳሚ እንዳሉትም ይህ ዘመቻ የተጀመረው ከባለፈው እረቡ ጀምሮ ነው። ከዚህ ወዲህ ኒቃብ የሚለብሱ ሴቶች የገንዘብ ቅጣት አሊያም እስር ይጠበቃቸዋልም የተባለው። ይሁንና አልሸባብ ደቡባዊ ሶማሊያን በአመዛኙ ስለሚቆጣጠር ከመላ ጁባላን ግዛት የህግ ተፈጻሚ ሊሆን የሚችለው በኪስማዩን አካባቢ ብቻ መሆኑን የተገለጸው ግዛቱ ኒቃብ ላይ እግድ የጣለው በፈረንጆቹ 2013 ዓመተ ልደት ቢሆንም ተፈጻሚነቱ ግን ያን ያህል አልነበረም። ኒቃብ እስልምና የሚያዘውና ሙስሊም ሴቶች ሙሉ ለሙሉ የሚሸፈኑት ነው። ኒቃብን ከሂጃብ የሚለየው ከአይን በስተቀር ሙሉ የፊት ገጽታን የሚሸፍን በመሆኑ ሲሆን፣ ሂጃብ በአንጻሩ ጸጉርን ብቻ ይሸፍናል። መንግስት እንደሚለውም ከሶማሊያ ህዝብ 99 በመቶ የእስልምና እምነት ተከታይ ነው። ባለፈው አርብም በሞቃዲሾ በተፈጸመው ጥቃት ፖሊስ 37 ሰዎች መገደላቸውን ቢገልጽም ጥቃቱን መፈጸሙን ያመነው አልሸባብ ግን የሟቾች ቁጥር ከዚህ በብዙ እጥፍ የበለጠ ነውም ብሏል። በኢራቅ የሚገኘው የአሜሪካ ወታደራዊ ጣቢያ የሮኬት ጥቃት ተፈጸመበት። በሮኬት ጥቃቱም በጥቂቱ 5 ወታደሮች መቁሰላቸው ነው የተነገረው። በምዕራባዊ ኢራቅ በሚገኘው ወታደራዊ ጣቢያ ላይ 2 ሮኬቶች መተኮሳቸውን የኢራቅ ባለስልጣናትን ጠቅሶ ሮይተርስ ዘግቧል። ጥቃቱም አሜሪካ በኢስማኤል ሃኒዬ ግድያ በተዘዋዋሪም ቢሆን እጇ አለበት ያለችው ኢራን ወስደዋለው ካለችው የአጸፋ እርምጃ ጋር ስለመያያዙ ግን አልታወቀም። ስማቸው እንዲጠቀስ ያልፈለጉ የአሜሪካ ባለስልጣናት በኢራቅ በተፈጸመው ጥቃት ጉዳት ከደረሰባቸው ውስጥ አንዱ ለህይወቱ አስጊ ሁኔታ ውስጥ እንደሚገኝና የቆሰሉት ቁጥርም ከፍ ሊል እንደሚችል ይጠበቃል ብለዋል። ጥቃቱ እስራኤል በሊባኖስና ኢራን መዲናዎች የሄዝቦላህና የሐማስ ከፍተኛ መሪዎችን መግደሏን ተከትሎ ቴህራን እወስደዋለሁ ያለችው የበቀል እርምጃ ዋሽንግተንንም ሊያካትት እንደሚችል አመላክቷል። የጋዛ ጦርነት ከተጀመረ አንስቶ በኢራቅ፣ ሶሪያ፣ የመንና ሊባኖስ የሚገኙና ኢራን ድጋፍ የምታደርግላቸው ታጣቂዎች በአሜሪካ ወታደራዊ ይዞታዎች ላይ ጥቃት ሲፈጽሙ መቆየታቸውም ይታወሳል።
ተጨማሪ የጦር መርከቦችና ታዋጊ ጄቶችን ወደ መካከለኛው ምስራቅ ልካለው ያለችው ዋሽንግተን ከቴህራን ጋር መልካም ግንኙነት ያላት ባግዳድ ውጥረቱን በማርገብ ሂደት እንድታገዝም ጠይቃለች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከንም ለኢራቁ ጠቅላይ ሚኒስትር መሐመድ ሺል አልሱዳኒ ደውለው ቴህራንን እንዲያግባቡ ጠይቀዋል ነው የተባለው። በቀጠናው በልዩነት የኢራንም የአሜሪካንም አጋር በሆነችው ኢራቅ 2500 የአሜሪካ ወታደሮችም ይገኛሉ። የእስራኤልና ሐማስ ጦርነት ከተጀመረ አንስቶ በአሜሪካ ወታደሮች ላይ ያነጣጠሩ ተደጋጋሚ ጥቃቶችም ተፈጽመዋል። ባግዳድም የጥቃቱ ማዕከል የሆኑት የአሜሪካ ወታደሮች ከመጪው መስከረም ወር ጀምሮ ከሀገሪቱ እንዲወጡና ለአንድ ዓመት ወታደራዊ ጣቢያውን እንዲዘጉ ትፈልጋለችም ተብሏል። የጂሉ የዩቲዩብ ቻናልን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ።